እንደምን ሁላችሁ ኢትዮጵያውያን የለቱን አንኳር ወዳጆቻችንን እንሆለ እናንተ በዛሬ ቆይታችን ከመነግራችሁ አንኳር መረጃዎች ማካከል የጦር ሀይሎች ጠቅላይ ኢታማሽር ሹም ታጣቂዎች ጋራ ባነጣጠረ ጥቃቶች ድሮኖችን መጠቀማችንን እንቀጥላለን ስለማለታቸው ያማራ ክልል ለታጣቂዎች ለሰባት ቀናት ያህል የሚቆይ የሰላም ጥሪ ማቅረቡን እንዲሁም በኦሮሚያ ክልል ታጣቂዎች ጥቃት አድርሰው ታሳሪዎችን ሲያስፈቱ ሀላፊነታቸውን በአግባቡ አልተወጡም የተባሉትን ሀላ ሀላፊዎቹ መታሰራቸው ና ሌሎች አንኳር መረጃዎችን ይችላችሁ ዲስትሮ ተገኝቻለሁ እስከ መረጃዎቻችን ፍጻሜ አብራችን ቆዩ በቀዳሚ መረጃችን የጦር ኃይሉ ጠቅላይ ኢታማሸርሹም በተለያዩ ቦታዎች በተከሰቱ ግጭቶች ድሮኖችን ጥቅም ላይ እያዋሉ እንደሆኑ ተናግረዋል ሰላማዊ ዜጎች ጽንፈኞች ብለው ከጠሯቸው ታጣቂዎች ጋራ እንዳይቀላቀሉም አስጠንቅቀዋል ፊልድ ማርሻል ብርሃኖ ጁላ ድሮኖች የተሰሩት ለውጊያ ነው ሲሉ አስረግጠው የተናገሩ ሲሆን የገዛ ነው ለውጊያ ነው እንጂ ድሮኑን አለን እያለን በሚዲያ ልንገልጽ አይደለም ሲሉም ተናግረዋል በኢትዮጵያ ሁለቱ ክልሎች በኦሮሚያና ና ግጭቶች መቀጠላቸው የሚዘገብ ሲሆን ከነዚህም ግጭቶች ጋር በተገናኘ ድሮን ጥቃቶች በተደጋጋሚ እንደሚፈጸሙ በጥቃቶቹም ሰላማዊ ዜጎች እንደተገደሉ እንዲሁም የአካል ጉዳት እንደደረሰባቸውም ይነገራል ድሮን ልክ እንደ ክላሽንኮቭ ሁሉ የጦር መሳሪያ ነው ያሉት ፊልድ ማርሻል ብርሃኑ ዱላ ክላሽ ያቅሙን ይሰራል ድሮንም የራሱን ስራ እይሰራል ሲሉ ከድሮኖች ግልጋሎት ላይ መዋል ጋራ በተያያዘ የተነሱ ጥያቄዎችን ያስገረሟቸው በመምሰልም ሁኔታውን መልሰዋል ላለመገደል መጀመሪያ መግደል ነው ገለህ መጮህ ትክክል አይደለም ማን መጀመሪያ ግድያ የጀመረው ፊልድ ማርሻል ብርሃኑ ግን ጦራቸው ሰላማዊ ሰዎችን እንደማያጠቃም ተናግረዋል ይሁንና ለህዝብ የማሳስበው ነገር አለ ያሉት ፊልድ ማርሻል ፈርጥም ብለው ከጽንፈኛ ጋራ ትደባለቁ የሚል ማስጠንቀቂያን ሰጥተዋል። ልጆቻችሁን እያዝ ሲሉ ፊልድ ማርሻል ብርሃኑ ጆላ ለመንግስት ቀረብ ከሚለው ፋና ብሮድካስቲንግ ጋራ ባደረጉት ቃለ መጠይቅም ተናግረዋል አሁንም ጦራችን ድሮኖችን መጠቀም እንደሚቀጥል የዛቱ ቲታማሾር ሹሙ የጦር መሳሪያ ልንመርጥ አንችልም የጽንፈኛ ስብስብ ስናገኝ እንመታለንም ብለዋል እንደዚህም ሁኖ ጦራችን ባለው አቅም ሁሉ ድሮኖችን አልተጠቀመም ሲሉም ተደምጠዋል በራሪዎች ሰው ዋጊዎችን የሚጠቀሙባቸው በተመረጡ አጋጣሚዎች ብቻ መሆኑንም ተናግረዋል የሆነ ናገሪቱ ለውጊያ ገዝታቸዋለች አለች ያላቸውን ድሮኖች ለማግኘት ምን ያህል ገንዘብ እንደከፈሉ ግን የተናገሩት ነገር የለም በውጊያ ላይ ግልጋሎት ላይ ሲውሉ ምን ያህል ወጪ እንደሚጠቀሙም የገለጹት ነገር የለም የተባበሩት መንግስታት ድርጅት ከዚህ ቀደም ትምህርት ቤት ቤትና የአቶብስ መናሃሪዎች የድሮ ጥቃት ሰለባ መሆናቸውን መናገራቸው ይታወሳል ፊልድ ማርሻል ብርሃኑ ጁላ ዘለግ ባለው ውይይታቸው በርካታ ጉዳዮችን ያነሱ ሲሆን ከነዚህ መካከል ከሳምንት በፊት በመንግስትና መንግስት ሸኔ እያለ ከሚጠራው ታጣቂ ቡድን ጋር በታንዛኒያ ሲካሄድ የነበረውን ድርድር አንዱ ነበረ ድርድሩ አንዳች ፍሬ ሳያስገኝ እንዲሁም መበተኑ የሚታወስ ሲሆን ለመክሸፉም ሁለቱ ወገኖች እጣት መቀሳሰርም ነበረ መንግስት በወቅቱ ባወጣው መግለጫ በሀገሪቱ ህግ በሽብርተኝነት የተፈረደው ሸኔ ተደራዳሪዎች ከእውነት የራቀና ሊተገበር የማይችሉ ጥያቄዎችን አቅርበዋል በሚል ነቅፈዋቸው የነበረ ሲሆን የታጣቂ ቡድኑ ቃል አቀባዮች ደግሞ የመንግስት አላማ ለመሪዎቻችን ጥቅማጥቅምን በመስጠት መደለል እንጂ ሰረታዊ ጥያቄዎችን መፍታት አይደለም ብለውም ነበረ። በጉዳዩ ላይ አሁንም የተናገሩት ፊልድ ማርሻል ብርሃኑ ጁላ ራሱ የኦሮሞ ነጻነት ሰራዊት ሲል የሚጠራ ቡድን ስልጣን አካፍሉኝ የሚል ጥያቄ ሰንዝረዋል ሲሉም ተችተዋል። ስልጣን አካፍለኝ ስልጣን አካፍለኝ ሲባል ደግሞ ራስህ ፕሮፖዛል አስቀምጣህ ማለት የኢትዮጵያን ሉዓላዊነትና አንድነት መቀበል ላይ የኢትዮጵያን አገር መንግስት በምርጫ የመጣውን ቅቡልነት ያለው መንግስት መሆኑ ላይ መግባባት ተደርሶ ነበረ ሲሉ ፊልድ ማርሻል ተናግረው እነዚህ መግባባቶች የሚሸረሽሩ ነገሮች ናቸው ያሏቸው እየመጡትን ከዚህ በኋላ ነውም ብለዋል ታጣቂ ቡድኑ ራሱን ረቂቅ ሰነድ አዘጋጅቶ ስልጣን አካፍሉኝ ብለዋል ያሉት ፊልድ ማርሻል ብርሃኑ ጁላ ይህ ጥያቄ መንግስት አልተቀበለውም de la ፊልድ ማርሻል አክለው መንግስት ስልጣን መካፈል ቢፈልግ እንኳን እንደዚህ የማድረግ መብት የለውም ያሉ ሲሆን ማድረግ የሚችለው ማሳተፍ ብቻ ነው ሲሉም ተናግረዋል መጀመሪያ ወደ ምርጫ ለምን ተከሄደ ሲሉም ጠይቀዋል በመንግስትና በታጣቂ ቡድኑ መካከል በሁለት ዙሮች የተካሄዱ የሰላም ድርድሮች ያለ ውጤት ከተበተኑ በኋላ ግጭቶችና ሰላማዊ ዜጎች ላይ የሚደርሱ ጥቃቶች በርከት ያሉ ሲሆኑ ይህም አገሪቱ ወደ በለጠ ያለመረጋጋት ይከታታል የሚል ም ስጋት ጨምሯል ምናልባትም ሌላ ዙር ድርድር ሊኖር ይችላል እንደሆነ የተጠየቁት ፊልድ ማርሻል ብርሃኑ ሊኖር ይችላል ሲሉም ሀሳባቸውን ገልጸዋል ነገር ግን ይህ እንዲሆን እስካሁን በተካሄደው ውይይት የተዘጋጀውን ሰነድ የታጣቂ ቡድን መቀበል እንዳለበትም ጨምረው ተናግረዋል በቀጣይ መረጃችን የአማራ ክልል በክልሉ ለሚንቀሳቀሱ ታጣቂ ቡድኖች ለሰባት ቀናት የሚቆይ የሰላም ጥሪ ስለማቅረቡ እነግራቸዋለን የሰላም ጥሪውን ክልሉ ያቀረበው ከአስቸኳይ ጊዜ አዋጁ ጠቅላይ መምሪያ እዝ ጋራ በመመካከር መሆኑን የገለጸ ሲሆን ይህንን ያደረገው በተለያዩ መድረኮች ከህዝብ ጋር ባደረገው ውይይት ሰላም ይስፈን ዘንድ ተደጋጋሚ ጥያቄዎች መቅረቡን በመረዳቱ እንዲሁም ተጨማሪ ደም መፋሰስ ጥፋትና ውድመት ለማስቀረት መንግስት በወደ ሰፊነት የሰላም አማራጮችን አሟጦ የመጠቀም ጥረቱን ማስቀጠል ያለው ጠቀሜታ ከግምት ውስጥ በማስገባት መሆኑን በክልሉ ቴሌቪዥን ጣቢያም የተነበበው የውሳኔ ሀሳቡ ተገልጿል በእነዚህ ሰባት ቀናት ውስጥም በክልሉ ሁሉ ስፍራዎች የሚንቀሳቀሱ እና በየትኛውም ኢመደበኛ ደረጃጀት ያሉ ታጣቂዎች በአቅራቢያቸው ወደሚገኘው የማዘዣ ጣቢያዎች በማቅናት ሰላም እንዲቀበሉ ጥሪ ተደርጎላቸዋል ይላል ውሳኔውም ጥሪውን የሚቀበሉ የቀድሞ ታጣቂዎች በግጭቱ አውድ ከተፈጸሙ ወንጀሎች ጋር በተገናኘ እየተከፈቱባቸውን ምርመራዎች መዝገቦች ካሉ እንደሚቋረጡም የተሀዲሶ ስልጠናም ተቀብለው ወደ ማህበረሰቡ እንደሚቀላቀሉም ጥሪውን ገልጿል ጥሪው አሻፈረኝ ብሎ በትጥቅ እንቅስቃሴዎች የሚቀጥሉ አካላት ላይ ግን የተጀመረው የህግ ማስከበር ስራ ተጠናክሮ ይቀጥላል የሚል ማስጠንቀቂያም አዝሏል የአማራ ክልል ካለፉት ክረምት አጋማሽ አንስቶ በግጭቱ እየተናጠ ያለ ሲሆን እስከዚህ ሳምንት ድረስም ፍልሚያዎች ና ድሮን ጥቃቶች መዘገባቸውን ቀጥለዋል በክልሉ አስተዳዳሪዎችም እንዲሁም የመከላከያ ሰራዊት ሹማምንት የክልሉ የጸጥታ ሁኔታ በከፍተኛ ደረጃ ተሻሽሏል ሲሉ በተደጋጋሚ ቢደመጡ አራት ወራት ያስቆጠረው የአስቸኳይ ጊዜ አዋጅ ለማንሳት ወይም ለወራት የተቋረጠው የኢንተርኔት አገልግሎትን ለመመለስ ሲወስኑ ግን አልታዩም ከሰላም ጥሪው ጋር በተገናኘ መግለጫ የውጦ የክልሉ መንግስት ተከስቷል ባለው የሰላም መደፍረስ ከማንም በላይ ዋጋ ከፍሏል ያለው የክልሉ ህዝብ ሲሆን ህዝቡ ግጭቱ እንዲቆም ተደጋጋሚ ጠይቋልም ብሏል። ማንኛውም ጥያቄ በግጭት ማሳካት አይቻልም ያለ የክልሉ መግለጫ ወደ ግጭት መግባት ሰለባ የሚያደርገው ራስን መሆኑን አውቆ ከነባራዊ ሁኔታ ልማድ መውሰድ ያሻል የሚል ምክርም ለግሷል ወደ ግጭቱ ገብተው ሊሆኑ የሚችሉ ጥያቄዎች ምን እንደሆኑ ያልዘረዘረው መግለጫ ቅሬታቸውን በመፍታት ረገድ ሊያደርግ ስላሰበ ተራዛሚ እቅድ የተናገረው ነገር ግን የለም ለሰላም በማርፈድ የሚባክን ጊዜ መኖር የለበትም ያለው መግለጫ አልባሌ ተግባራት ላይ ተሰማርተው ያላቸው አካላት ለራሳችሁ ለሀገራቹ የሚ የሚጠቅም ስራ ላይ ተሰማሩም ብሏል ጥሪው ምን ያህል ስኬታማ እንደሚሆን በሚቀጥሉት ቀናት የሚታይ ሲሆን በአንድ እዝ ስር አይደለም ከሚባሉ የክልሉ ታጣቂ ቡድኖች መካከል አንዳቸውም ከጥሪው ጋር በተገናኘ ያሉት ነገር ስለመኖሩ የተዘረዘረ ወይም የተዘገበ ነገር እስካሁን ሰዓት የለም በሌላ መረጃችን በኦሮሚያ ክልል አዳ በርጋ አመራሮች መታሰራቸው ተገለጸ አመራሮች የታሰሩት በወረዷ እንጭኒ ከተማ ታጣቂዎች በርካቶች ከስር ካስለቀቁ በኋላ ነውም ተብሏል መንግስት ሸን እያለ የሚጠራው ና ራሱን የኦሮሞ ነጻነት ሰራዊት የሚለው ታጣቂዎች በርከት ብለው ወደ ከተማ ከገቡ በኋላ የማረሚያ ቤቶችን ቅጥር በመስፈር ከፍ ያለ ቁጥር ያላቸውን ታሳሪዎችን ለቅቀዋል ሲል አለም አቀፍ የብዙሀን መገናኛ ዘግቧል ና የከተማ አመራሮች በቁጥጥር ስር የዋሉት በጥቃቱ ወቅት ክፍተት አሳይተዋል በሚል እንደሆነ ዘገባውም ጨምሮ ተናግሯል ስለ ጥቃቱ ሆነ ስለ እስሩ ከመንግስት በኩል በይፋ የተገለጸ ነገር ግን የለም በአገሪቱ ህግ በሽብርተኝነት የተፈረጀው ታጣቂ ቡድኑ ስለ ጥቃቱ ሆነ ከእስር ተፈቱ ስለተባሉት ታሳሪዎች በይፋ ያለውም ነገር የለም ከታሳሪዎች መካከል የወረዳ አስተዳዳሪ ምክትላቸው የከተማዋ ከንቲባ ምክትላቸው እንደሚገኙበት የጀርመን ድምጽ ሬዲዮ የአማርኛ ቋንቋ አገልግሎት ዘግቧል ከአዲስ አበባ ብዙም የማትርቀው በርጋ ወረዳ በኦሮሚያ ክልል ምዕራብ ሸዋ ዞን የምትገኝም ነች በወረዷም የሚገኙ ዳንጎቴ የሲሚንቶ ፋብሪካ ሰራተኞች በተደጋጋሚ የማስለቀቂያ ገንዘብ በሚጠየቁ ታጣቂዎች እንደሚታገቱም ይገለጻል ታጣቂዎቹ ታጋቶችን ለማስለቀቅ እጅግ ከፍተኛ የሆነ ገንዘብ መጠየቃቸውንም አብረው ተናግረዋል ምዕራብ ሸዋ ዞን የታጣቂዎች እንቅስቃሴ ከሚስተዋልባቸው የኦሮሚያ ዞኖች አንዱ ሲሆን የመንግስት መንግስት የጸጥታ ኃይሎች ከታጣቂዎች ጋራ መፋለማቸውንም አልፎ አልፎ ይዘገባል በእንጭኒ ማረሚያ ቤትም ደርሷል በተባለው ጥቃት ምን ያህል ታሳሪዎች እንደተለቀቁ የተረጋገጠ ቁጥር ባይኖርም በርከት ያሉ እንደሆኑ ግን ዘገባዎች ያመለክታሉ ከጥቃቱ ጋራ ተያይዞ የተገደሉ ሰዎች ስለመኖራቸው ግን እስካሁን ድረስ የተዘገበ ነገር የለም በሌላ መረጃችን አሜሪካና የአውሮፓ ህብረት ኢትዮጵያና ኤርትራ ከአመታት በፊት በአልጀርስ የተፈራረሙትን የሰላም ስምነት እንዲያከብሩ ለሰላም እንዲሰሩ ጥሪ ስለማቅረባቸው እነግራቸዋለን በዋሽንግተን እና በብራሰልስ በተናጠል ባወጡት ሁለት መግለጫዎች የስምምነቱ 23 ሶስተኛ ዓመት አስታውሰዋል ስምምነቱም በድንበር ይገባኛል ጥያቄ የበርካታ ሰዎች ህይወት የቀጠፈውን ጦርነት ለማስቆም ነበር በአልጀርስ መዲና ስምምነቱን የተፈራረሙት አገራቱም ለአመታት ቁርሾ ውስጥ ሁነው ከቆዩ በኋላ የዛሬ አምስት አመት ገደማ ግንኙነታቸውን ማሻሻላቸው ይታወቃል የአሜሪካና የአውሮፓ ህብረት መግለጫቸው የተሰማ ሁለቱ ሀገራት የአንድ ሰሞን ወዳጅነታቸው ተበላሽቷል ተብሎ ይህም በሚወራበትም ወቅት ነው የሁለቱ ሀገራት የግዛት አንድነት መጠበቅ አለበት ሲሉም መግለጫቸውን እያሳሰቡ ሲሆን ስምምነቱ ስምምነቱም ታማኝ እንዲሆኑም ጠይቀዋል የኤርትራ ጦር በአንዳንድ የትግራይ ክልል አካባቢዎች ላይ አሁንም ይገኛል በሚል ስፍራውን ለቆ እንዲወጣ ሀገራት ደጋግሞ ሲጠይቁም ቆይተዋል አስመራ ግን ውንጀላውን ውድቅ ታደርገዋለች ኢትዮጵያ ከቅርብ ጊዜ አንስቶ የባህር በር እፈልጋለሁ የማለቷ ዜና ከኤርትራ ጋር ዳግም እንዳያጋጫትም ስጋት አለ የሚሉ ድምፆች ቢሰሙ ኢትዮጵያ ፍላጎቴን የማሳከው በሰላማዊ መንገድ ብቻ ነው ምብላለች ለላቾይ ነበርውን አንኳር መረጃዎች እነዚህን ይመስሉ ነበር ኢትዮጵያን ቀዳሚ ምርጫው ስለአደረጉና መሰገናለን በቀጣይ በአዲስ እና በኦክቶበር መረጃዎች እስከምንገናኝ ድረስ ሰላም ቆዩን